ሰላም ሰላም፣ የተከበራችሁ የዩቲዩብ ተከታታዮቼ እንኳን በሰላም ወደ ዩቲዩብ ቻናል ላይ በሰላም መጣችሁ። ቴዎድሮስ ነኝ። ዛሬም ወደ እናንተ አንድ አዲስ ቪዲዮ ይዤላችሁ ቀርብ ያለው ነገር ግን ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ የቻናላችን ቤተሰብ እንድትሆኑ በቅድሚያ ጠይቃለሁ። ይህ ቪዲዮ ለብዙዎች እንዲደርስም ሼር በማድረግ እንድትተባበሩኝ በቅድሚያ ጠይቃለሁ። ሶ በዛሬው ዕለት ወደ እናንተ ይዤላችሁ የቀረብኩት ምንድን ነው፣ ስልካችን ላይ ያሉ የተለያዩ ኮንቴንቶችን እንዴት ነው ወደ ላፕቶፓችን ሚረር አድርገን መመልከት የምንችለው የሚለውን የሚያሳየን ይሆናል። ሶ ቪዲዮውን በትህትና ተከታተሉኝ። በቅድሚያ ኮምፒውተራችን ላይ ማስተካከል ያለብን ሴቲንጎች አሉ። ሶ እነሱን ሴቲንጎች በቅድሚያ ታያችሁና እንዴት ነው ሚረር የምናደርገው የሚለውንም በዛው አብረን እንከታተላለን። እኔ የምጠቀመው ዊንዶ 11 ነው። ሶ ዊንዶ 11 ላይ እዚህ ከስር ሰርች ማድረጊያ አለች። ሶ ሰርች ማድረጊያዋን እንጫንና እዚህ ጋር ኦፕሽናል ፊውቸር የሚለውን ሰርች እናደርጋለን። ሶ እዚህ ጋር እንደምታዩት ኦፕሽናል ፊውቸር የሚለው ይመጣልናል። ኦፕሽናል ፊውቸር ከመጣልን በኋላ እዚች ጋር ደግሞ እዚችኛዋን ላይን ላይ በደንብ እንዲታይ ቪው ፊውቸር የሚል ይታያል። እዚህ ጋር እንደምታዩት ሰማያዊ በተን በነጭ የተጻፈ ሰማያዊ በተን ወይም ቪው ፊውቸርስ የሚለውን እንጫናለን። እሱን ከተጫንን በኋላ ደግሞ እዚህ ጋር ዋይርለስ ዲስፕሌይ የሚባለው ሰርች እናደርጋለን። ዋይርለስ ዲስፕሌይን ሰርች ካደረግን በኋላ እችኛዋን ቦክሷን ማርክ እናደርጋለን። ከዛ በኋላ ኔክስትን እንጫናለን። ኔክስትን ከተጫንም በኋላ ኦልሞስት ወደ 2.49 ሜጋባይት ነው። ሶ ያንን ኢንስቶል እናደርጋለን፣ እንጭነዋለን። እዚህ ጋር ጭኖ እስኪጨርስ ድረስ እንጠብቃለን። እንዲህ ከጫነልን በኋላ ደግሞ የምናደርገውን ነገር አብረን እንከታተላለን። እስከዛ ይህን ቪዲዮ ፖዝ ላድርገው። ሶ እዚህ ጋር እንደምናየው ዋይርለስ ዲስፕሌይ የሚለው ኢንስቶል አድርጎ ጨርሶልናል። እንደዚህ ኢንስቶል ካደረገልን በኋላ ደግሞ በድጋሚ ሰርች ማድረጊያውን ተጭነን ሰርች ማድረጊያውን ከተጫንን በኋላ ኮኔክት ብለን ሰርች እናደርጋለን። ኮኔክት ብለን ሰርች እናደርጋለን። ኮኔክት ብለን ሰርች ካደረግን በኋላ እዚህ ጋር እንዲህ ስናደርግ ኮምፒውተራችን የኮምፒውተራችን ስም ለምሳሌ እዚህ ጋር ያመጣልናል። አሁን በመቀጠል ቀጥታ ምንድን ነው የምናደርገው? ስልካችንን በመክፈት ስልካችንን ወደ ታች ስክሮል ዳውን በማድረግ ስማርት ቪው የሚለውን ሰርች እናደርጋለን። ስማርት ቪውን ስናገኝ ስማርት ቪው ላይ ሰርች ካደረገልን በኋላ የኮምፒውተራችን ስም ስናገኝ ኮኔክት እናደርጋለን ማለት ነው። ከዛ በቀጥታ ላፕቶፓችን ላይ ከስልካችን ላይ ያሉ ኮንቴንቶችን በቀጥታ ወደ ኮምፒውተራችን ሚረር አድርገን መጠቀም እንችላለን። እዚህ ጋር እንደምታዩት ጋላሪውን መክፈት እችላለሁ። ያው ላፕቶፓችን ላይ ቀጥታ ስልካችን ይመጣልናል። ኮኔክሽን የምናገኝ ከሆነ ደግሞ የተለያዩ ቲክቶክ የመሳሰሉ ነገሮችንም ማየት እንችላለን። ሶ ይህንን ይመስላል። ከተመቻችሁ ቪዲዮ ላይክ፣ ሼር ማድረጉ እንዳትረሱ። በቀጣይም እንዲሰራላችሁ የምትፈልጉትን ቪዲዮ ደግሞ ታች ኮሜንት ሴክሽኑ ላይ ጻፉልኝ። እናመሰግናለን። መልካም ጊዜ ይሆንላል።